ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። ይሄ ፓፒዮን ኢምፓየር ኢትዮ ስቱደንትስ ዩቲዩብ ቻናል ነው። ቴራፒ ስሪ እያየን ነበር ባለፈው። በተለያዩ ቪዲዮዎች ከፕሬግነንሲ ጋር ተያይዞ የሚመጡ ችግሮች እና የፕሬግነንሲ በእርግዝና ወቅት የምንጠቀማቸውን መድኃኒቶች ሳይድ ኢፌክታቸውን እና በእርግዝና ወቅት መጠቀም የሌለብንን ሜዲኬሽኖች አይተን ነበር። ይሄ ደርማቶሎጂክ ሲስተሚክ ኤጀንቶች፣ የተለያዩ ከጂአይቲ ጋር ተያይዞ ያሉ ጀስቴሽናል ዳያቤተስ ሜሊተስ፣ ሴክሹዋሊ ትራንስሚተድ ዲዚዝ፣ አኪዩት ኬር ኢሹ እና ክሮኒክ ኬር ኢሹ ኢን ፕሬግነንሲ እንዴት ነው እሱ ማኔጅ የሚደረገው እና አቮይድ መደረግ ያለባቸው ሜዲኬሽኖች ምንድናቸው የሚለውን አይተን ነበር። በዛሬው ቪዲዮ ደግሞ ስለ ኮንትራሴፕቲቭ ነው የምናየው። ሶ አዝ ዩ ኦል አር ፋሚሊየር ዊዝ ዘ ወርድ ኮንትራሴፕሽን ማለት it is a method of preventing a conception from happening. So conception from happening ወይም ደግሞ አቦርሽን እና ኮንትራሴፕሽን በሚለው ወርድ መካከል ልዩነት አለ። አሁን አቦርሽን ሲሆን ጽንሱ ኦልሬዲ ከተካሄደ በኋላ ልጁ ማህፀን ውስጥ ከተፈጠረ በኋላ እንዳይወለድ ማድረግ ነው አቦርሽን ማለት። ኮንትራሴፕሽን ስንል ግን ልክ እንደ አቦርሽን ልጁ እንዳይወለድ ማድረግ አይደለም። ኮንትራሴፕሽን ጽንሱ አጠቃላይ እንዳይፈጠር ሁለት አይነት ኮንትራሴፕሽን ናቸው ያሉት። የመጀመሪያው ስፐርሙና ኤጉ ኮንታክት እንዳይነካኩ በማድረግ ኮንሰፕሽን ጽንስን ማስወገድ ነው። ሲጀመርም ጽንስ እንዳይኖር ማለት ነው። ሁለተኛው ደግሞ ዋንስ ፈርቲላይዜሽን ከተደረገ በኋላ ደግሞ ከሆነ ኢንዶሜትሪየም ላይ እንዳይጣበቅ በማድረግ ነው ኮንትራሴፕሽን የምንጠቀመው ማለት ነው። ስለዚህ ወይ እንዳይገናኙ ነው የምናደርገው፣ ወይ ከተገናኙ በኋላ ደግሞ ከሆነ ኢንዶሜትሪየሙ ላይ እንዳይጣበቅ ወይም ኢምፕላንት እንዳያደርግ ነው ፕሪቨንት የምናደርገው ማለት ነው። ሶ that is the definition of contraception, preventing conception from happening. ሶ መጀመሪያ ስለ ኮንትራሴፕቲቭ ሜቶዶች ከማየታችን በፊት ሁለት አይነት ኮንትራሴፕቲቭ ሜቶዶች አሉ፣ ሆርሞናል እና ነን ሆርሞናል ኮንትራሴፕቲቭ ሜቶድ። እዛ ውስጥ ከመግባታችን በፊት ስለ ከሴክሹዋል አክቶች ጋር ተገናኝቶ ያሉትን ነገሮች እና ከፊሜል ሪፕሮዳክቲቭ ሳይክል እና ፈንክሽን ጋር ተገናኝቶ ያሉትን ነገሮች ትንሽ ኢንትሮ እንነካካ። ሶ በ24 ሰዓት ውስጥ ሴክሹዋል ኤንድ ሪፕሮዳክቲቭ ሄልዝ ኢሹ በ24 ሰዓት ውስጥ ማለት ነው እስከ 100 ሚሊዮን ሴክሹዋል አክቶች አሉ። ከነዚህ ውስጥ 10,000 የሚሆኑት ያክሉ ወደ ጽንስነት ይቀየራሉ፣ ኮንሰፕሽን። ከነዚህ ውስጥ 50%ቱ ጭራሽ ያልታሰቡ አንፕላንድ የሆኑ ናቸው። 25%ቱ ደግሞ ጭራሽ የማይፈለጉ አንወንትድ ፕሬግነንሲ ናቸው ወይም አንወንትድ ኮንሰፕሽን ናቸው። ከነዚህ ውስጥ በሴክሹዋሊ ትራንስሚተድ ዲዚዝ ኢንፌክት የሚሆኑት 356,000 የሚያክሉት በሴክሹዋሊ ትራንስሚተድ ዲዚዝ አፌክትድ ይሆናሉ። 80 ሚሊዮን የሆነ አቦርሽን በአመት ይኖራል። በአመት 80 ሚሊዮን አቦርሽን አለ ማለት ነው። ከዚህ ውስጥ ማተርናል ዴዝ የምንለው ወይም እናቶች የሚሞቱት 1370 የሚያክሉት እናቶች ይሞታሉ። እስከ 300 ሚሊዮን ካፕሎች they have no access to contraception፣ ለኮንትራሴፕሽን ምንም አይነት አክሰስ የላቸውም። እስከ 300 ሚሊዮን የሚደርሱት ባለትዳሮች ማለት ነው። ፊሜል ሪፕሮዳክቲቭ ፋንክሽን ሶ ፊሜል ፒበርቲ ኦከርስ አፍተር 9 years፣ ከ9 ዓመት በኋላ ነው ኢን አቨሬጅ ፊሜል ፒበርቲ የሚመጣው ማለት ነው። ያው ጉርምስና ማለት ነው። ሜናርክ ደግሞ ይሄ ጉርምስና ፒበርቲው ከመጣ ከ9 ዓመት በኋላ ይሄ ሜናርክ እና ሜንሰስ ማየት የምትጀምረው የወር አበባ ከ12 ዓመቷ ላይ ነው ኢን አቨሬጅ ማለት ነው። ከ12 እስከ 15 ባለው መካከል ነው ሬንጁ። አቨሬጁ ግን 12 ዓመት ሲደርሳት አንዲት ሴት ሜናርክ ወይም የወር አበባ ማየት ትጀምራለች። ፊሜል ሪፕሮዳክሽን ሁለት ናቸው። ፊሜል ሪፕሮዳክሽን ስንል ሳይክሊካል ነው ማለት ከሳይክሊካል ነው ማለት ኦልዌይስ ሳይክል እያደረገ ነው የሚሄደው። አንድ ዙር ያልቃል፣ ከዛ አሁንም ሌላኛው ዙር፣ ከዛ ሌላኛው ዙር። ይሄ ሳይክሊካል የሆነ ፕሮሰስ ግን ላይፍ ሊሚትድ ነው። ኦልዌይስ በዚህ ሳይክል አይቀጥልም። ሜኖፖዝ ሙሉ በሙሉ ሳይክሉ የሚቆምበት ቦታ አለ እስከ 55 እድሜ ድረስ ማለት ነው ኢን አቨሬጅ። ከዛ በኋላ ያለው ፔሪድ ሜኖፖዝ ነው የምንለው። ምክንያቱም የፊሜል ሪፕሮዳክሽን ሳይክሊካሉ ቆሟል ማለት ነው፣ ሳይክል እያደረገ። ለዛ ነው ፊሜል ሪፕሮዳክሽን ኢዝ ሊሚትድ አክሮስ ሄር ላይፍ ስፓን የምንለው ማለት ነው። ሳይክሊካል ደግሞ ስንል አሁንም ሬንጁ ከ21 እስከ 40 ቀን ሊቆይ ይችላል። ሪፕሮዳክሽን ሳይክል ወይም ሜንስትሬሽን የወር አበባ የምታይበት ሬንጅ ከ21 ቀን እስከ 40 ቀን ሊቆይ ይችላል። አቨሬጁ ግን 28 ቀን ነው።
So ovum is viable for 12 to 24 hours and then dies if not fertilized. ovum ፊሜል ጄኒታል ትራክት ላይ ወይም ፋሎፒያን ቲዩብ ውስጥ ከኦቫሪ ወደ ዩትረስ ስትሄድ ማለት ነው ምንድነው እሱ መቆየት የምትችለው ከ12 ሰዓት እስከ 24 ሰዓት ብቻ ነው። ሶ በዚህ ሰዓት ውስጥ በዚህ የአንድ ቀን እድሜ ነው ማክሲመም እድሜ ያላት ማለት ነው። ስፐርም ግን የ3 ቀን እድሜ ያለው ፊሜል ጄኒታል ትራክት ውስጥ 3 ቀን መቆየት ይችላል። ኦቨም ግን በዚህ በአንድ ቀን ውስጥ ወይም ከ12 እስከ 24 ባለው ሰዓት ውስጥ ፈርቲላይዝድ የማትሆን ከሆነ ወይም በወንዱ ስፐርም የማትገናኝ ማያገኛት ከሆነ ትሞታለች ማለት ነው። ስፐርም ግን እስከ 3 ቀን ከ48 እስከ 72 ሰዓት መቆየት ይችላል። ሶ ፊሜል ሪፕሮዳክቲቭ ፈንክሽን ምንድናቸው? አሁን የፊሜል ሪፕሮዳክቲቭ ኦርጋኖች አሉና እነዚህ ፊሜል ሪፕሮዳክቲቭ ኦርጋኖች የራሳቸው የሆነ ፈንክሽን አላቸው። አዳት ኦፍ ሜን ሪፕሮዳክቲቭ ፈንክሽን የተለያየ እንደሆነ ሁሉ ከወንድ ጋር የፊሜሏም ልክ እንደዛው የራሱ የሆነ ሪፕሮዳክቲቭ ፈንክሽን አለው እያንዳንዱ ኦርጋን ማለት ነው። ከነዚህ ኦርጋኖች ውስጥ ፈንክሽኑ ፈርስት ሃፍ እና ሰከንድ ሃፍ ብለን በሁለት እንከፍለዋለን አክሽን እና ኢፌክቱን ማለት ነው። ፈርስት ሃፍ እና ሰከንድ ሃፍ ምንድነው? እሱ ፊሜል ሪፕሮዳክቲቭ ሰርኩላር ነው ሳይክሊካል ነው ብለናል ቅድም። ሪፕሮዳክቲቭ ፈንክሽኑ የፊሜል ሳይክሊካል ስንል በአቨሬጅ 28 ቀን ነው ብለናል። ይሄ አቨሬጅ 28ቱ ቀን በሁለት ይከፈላል ከ14 ቀን በታች እና ከ14 ቀን በኋላ ማለት ነው። 14 ቀን ያልነው ከመች ተነስተን ቆጥረን ነው ካላችሁኝ የመጀመሪያው ቀን ሜንሰስ ወይም የወር አበባ ያየችበት የመጀመሪያው ቀን የመጀመሪያው የሳይክሉ ጅማሬ ነው። የሜንስትሩዌሽን ሳይክል ጅማሬ የመጀመሪያ የወር አበባ ያየችበት ቀን ነው። so the first day of the menstruation cycle is the first day of her menses ብለን የምንጠራው ለዛ ነው። ስለዚህ ከዚህ ከመጀመሪያው ቀን እስከ 14ኛው ቀን ያለው ፎሎኪዩላር ፌዝ እንለዋለን። ከ14ኛው ቀን በኋላ ያለው ሉቲያል ፌዝ እንለዋለን። አጠር አድርገን ለማስረዳት ከ14 ቀን በፊት ያለው ይሄኛው የመጀመሪያው ቀን ላይ ፎሊኩላር ጄኔሲስ ነው ያለው። ፎሊኩላር ጄኔሲስ ማለት ነው ፎሊኩሎች ይመረታሉ፣ ይመለመላሉ። ከዛ የሆኑ ግሩፖች ይመለመላሉ። የሚመለመሉት የሆኑ ግሩፖች ከተመለመሉ በኋላ ኤፍኤስኤች ፎሊኩል ስቲሙሌቲንግ ሆርሞን ሰፕሊመንት ይደረግላቸዋል፣ ይሰጣቸዋል ማለት ነው። ከዛ ኤፍኤስኤቹ ያበስላቸዋል። ልክ ካበስላቸው በኋላ አንዷ ዶሚናንት ሆና ትወጣለች። ከነዚህ ፎሊኩሎች ውስጥ አንዱ ዶሚናንት ፎሊኩል ሆኖ ይወጣል። ልክ አንዱ ዶሚናንት ፎሊኩል ሆኖ ሲወጣ ኤፍኤስኤች በቃ ይበቃል፣ ኤፍኤስኤች እና ኤልኤች ሲመረት የነበረው ሆርሞን በቃ ይበቃል ተብሎ ኔጌቲቭ ፊድባክ ይላካል ወደ ሃይፖታለመስ ማለት ነው። ከዛ ሃይፖታለመስ ጎናዶትሮፊን ሪሊሲንግ ሆርሞንን ሪሊዝ ማድረግ ያቆማል። በዛው አንቲሪየር ፒቱይተሪዎች ኤፍኤስኤች እና ኤልኤቾችን ማምረት ያቆማሉ ማለት ነው። አንቲል ዲ ላስት ኦፍ ዘ ሉቲያል ፌዝ። የሉቲያል ፌዝ ሁለተኛው ከ14 ቀን በኋላ ያለው ነው። ያኔ ሉቲያል ፌዝ የመጨረሻው አካባቢ ላይ ኤፍኤስኤች እና ኤልኤች መጠን በጣም ስለሚያስፈልግ በጣም ያንሳል። ምንድነው እሱ የአንድሮጅን እና የኤስትሮጅን እና የፕሮጀስትሮን ሌቭል በጣም ስለሚያንስ ሉቲያል ፌዝ የመጨረሻው አካባቢ ማለት ነው የመጨረሻው ቀኖች ላይ ያንሳል። ልክ የፕሮጀስትሮን እና የኤስትሮጅን ሌቭል ሲያንስ ኤፍኤስኤች እና ኤልኤች መመረት እንዳለባቸው ሃይፖታለመስ ያውቃል ማለት ነው። ሶ እዚህ ውስጥ ኦቭሌሽን የሚካሄደው ወይም አቬለብል የምትሆነው እንቁላሏ ለስፐርም በ13ኛው በ14ኛው ቀን ላይ ነው ኦቭሌሽን ማለት ነው። ሶ ወዲያው አቬለብል እንድትሆን ማቹር የሚያደርጋት በ12 እስከ 24 ባለው ሰዓት ውስጥ ማቹር እንድትሆን የሚያደርጋት ኢስትራዳዮል ወይም ኤልኤች ሰርጅ ነው። ሶ ሉቲናይዚንግ ሆርሞን ሰርጅ በጣም በፍጥነት ሲለቀቅ ፒክ አለ። የሆነ ግራፍ አሳያችኋለሁ። ያኔ ኦቭሌሽን ይሆናል ማለት ነው 14ኛው ቀን ላይ። ሶ ከ14ኛው ቀን በኋላ ያለውን ሉቲያል ፌዝ እንለዋለን። ለዛ ነው ፈርስት ሃፍ ሳይክል ሰከንድ ሃፍ ሳይክል የሚባለው። 14 ቀን በፊት ወደዚህ 14 ቀን በኋላ ቢፎር ኤቮሉሽን እና ቢፎር ኦቭሉሽን አፍተር ኦቭሉሽን ማለት ነው። ሶ ሁለቱም ቢፎርም አፍተር ኦቭሉሽን ሰረብራል ኮርቴክስ ስራው ዶፓሚነርጂክ፣ ሴሮቶነርጂክ እና አድሬነርጂክ ኒውሮኖችን ሆርሞኖችን ማመንጨት ሜንቴን ማድረግ ነው። ሃይፖታለመስ ደግሞ ያው ስራው ከዚህ ጋር ሲገናኝ ጎናዶትሮፊን ሪሊሲንግ ሆርሞንን ነው የሚለቀው። ሶ ዋንስ ዚ ጎናዶትሮፊን ሪሊሲንግ ሆርሞን is released from the hypothalamus it goes and acts on anterior pituitary። ሁለት ፓርት አለው pituitary፣ posterior pituitary እና anterior pituitary። ሶ ይሄ ጎናዶትሮፊን ሪሊሲንግ ሆርሞን anterior pituitary ላይ አክት ሲያደርግ anterior pituitary ዳይሬክትሊ ጎናዶትሮፊን ሆርሞንን ሪሊዝ ያደርጋል። ሶ ይሄን ጎናዶትሮፊን ሆርሞንን ሪሊዝ ሲያደርግ ኦቫሪዎች ምን ማምረት ይጀምራሉ? ኤፍኤስኤች ሞር ይመረታል።
ኤልኤች ደግሞ ለስ ይመረታል የመጀመሪያው ሃፍ ሳይክል ላይ ማለት ነው። ሁለተኛው ሃፍ ሳይክል ላይ ደግሞ ተቃራኒ ነው የሚሆነው። ኤፍኤስኤች ሞር የነበረው ሎ ይሆናል፣ ኤልኤች ለስ የነበረው ሞር ይሆናል። ለምንድነው እሱ የመጀመሪያው ፌዝ ላይ ኤፍኤስኤች ሞር የሚሆነው ብለን ስንጠይቅ ደግሞ የመጀመሪያው ፌዝ የመጀመሪያው የወር አበባ ያየችበት ቀን ላይ ፎሎኪሎጄኔሲስ ነው ያለው ብለናል። ሶ ፎር ዘ ፎሎኪሎጄኔሲስ ፎሎኪል እንዲኖር ደግሞ ፎሎኪል ሪክሩት እንዲደረግ እንዲመረጡና እንዲበስሉ ኤፍኤስኤች ግዴታ ያስፈልጋል። ለዛ ነው ኤፍኤስኤች አት ፈርስት ሃፍ ሳይክል በጣም በብዛት የሚገኘው ማለት ነው። ኦቫሪ ስራቸው አት ፈርስት ሳይክል ፎሎኪሎጄኔሲስ እና ኤስትሮጅን ነው። አት ሰከንድ ሉቲዮጄኔሲስ ኤንድ ፕሮጀስቲን። የፈርስት ሃፍ ኦፍ ዘ ሳይክል ላይ ኤስትሮጅን ኢዝ ዶሚናንት ኤንድ ኢን ዘ ሰከንድ ሃፍ ሳይክል ፕሮጀስትሮን ኢዝ ዶሚናንት። ኢንዶሜትሪየም ኢን ዘ ፈርስት ሃፍ ሳይክል ፕሮሊፈሬሽን ያመጣል። ኢን ዘ ሰከንድ ሃፍ ሳይክል ደግሞ ሴክሬተሪ ኢንዶሜትሪየም ያመጣል። ኢንድ ኦርጋን ኢፌክት ፊሜል ቦዲ ሃቢት ሴክሹዋል ፊሜል ሴክሹዋሊቲ ኤንድ ፊሜል ቮይስ ዲስ ኢዝ ኤ ፊሜል ሪፕሮዳክቲቭ ፈንክሽን። ሶ ይህንን ግራፍ እንደምታዩት ኢንዶክሪን ሳይክል፣ ኦቫሪያን ሳይክል ኤንድ ኢንዶሜትሪያል ሳይክል። ሶ ቢፎር ዲ ሰከንድ ሃፍ ከኦቭሌሽን በፊት ኤልኤች ኦቭሌሽን የምታዩት መሀል ላይ ያለችው 14ኛው ቀን ላይ የመሀሉ ግራፍ ኤልኤቹ በጣም ፒክ የደረሰበት ኦቭሌሽን ነው። ከዛ በፊት ያለው ኤፍኤስኤች ዶሚናንት ነው ብለናል። ኤፍኤስኤች ዶሚናንት ነው። ኤስትራዳዮል ኤስትሮጅኖች ዶሚናንት ናቸው። አጌን ኤስትሮጅን ኢዝ ዶሚናንት። ከዛ በኋላ ፕሮጀስትሮን ዶሚናንት ነው። ያንን ነው የሚያሳየው። አንቲሪየር ፒቱተሪ ሆርሞን ኤፍኤስኤች እና ኤልኤች መጨረሻ መሀል አካባቢ ላይ። ኦቫሪያን ሆርሞን ኤስትራዳዮል ኢዝ ዶሚናንት ኢን ዲ ፈርስት ሃፍ ሳይክል ኤንድ ፕሮጀስትሮን ኢዝ ዶሚናንት ኢን ዘ ሰከንድ ሃፍ ሳይክል። ሶ ኦቫሪ መጀመሪያ ሪክሩትመንት ይኖራል። ሪክሩት ከተደረጉ ከተመለመሉ በኋላ ከተመለመሉት ውስጥ ሰሌክሽን ይኖራል። ሰሌክት የተደረገችው ደግሞ ግሮው ታደርግና ወደ ዶሚናንስ ፎሎኪል ትቀየራለች። ወደ ዶሚናንስ ፎሎኪል ስትቀየር the rest of recruited follicles will ይሞታሉ ወይም ይቀራሉ ማለት ነው። ዶሚናንት የሆነችው ብቻ ነች የምትወጣው። ከዛ ኦቭሌሽን ይፈጠራል 14ኛው ቀን አካባቢ ላይ። ይሄን ኮርፐስ ሉተም ምንም አይነት ፕሬግናንሲ ከሌለ ይሄ ኮርፐስ ሉተም ዲጀነሬት ያደርጋል። ኮርፐስ አልቢካንስ እና አጌን እንደ አዲስ ዲጀነሬት ከሆነ በኋላ ልክ ኮርፐስ ሉተም ዲጀነሬት ሲያደርግ የፕሮጀስትሮን ሌቭል ያንሳል። እዚህ መጨረሻ ላይ የምታዩት ማለት ነው። ፕሮጀስትሮን ሌቭል ልክ ኮርፐስ ሉተም ዲጀነሬት ከሆነ የፕሮጀስትሮን ሌቭል ያንሳል። የፕሮጀስትሮን ሌቭል አነሰ ማለት ከዛ በኋላ ሉቲያል ፌዝ መጨረሻ አካባቢ ደርሰናል አይደለ? ሉቲያል ፌዝ መጨረሻ አካባቢ ሰከንድ ሃፍ ስንደርስ የፕሮጀስትሮንም የሆነ የኢስትሮጅን ሌቭል በጣም ትንሽ ነው። ሁለቱን ሊያመርትልን የሚችለው ሆርሞን ማን ነው? ኤፍኤስኤች እና ኤልኤች። ስለዚህ መመረት መቻል አለባቸው ማለት ነው። እንደ አዲስ ሪክሩትመንት ይኖራል with the use of FSH። ሶ ሜንስትሩዋል ሳይክል ምንድነው እሱ? አሁን እስካሁን ያወራነው ነው የሚደግመው። the first day of menses is referred to as day 1 of menstrual cycle and a beginning of follicular phase። ቅድም እንዳልነው the follicular phase continues until ovulation which typically occurs on day 14። the time after ovulation is luteal phase። ከኦቭሌሽን በኋላ ያለው ታይም we call it the luteal phase which lasts until the beginning of the next menstrual cycle። ይሄ luteal phase እስከሚቀጥለው menstrual cycle ድረስ ላስት ያደርጋል ይቆያል። medial length of menstrual cycle medial length 28 ቢሆንም in average በሬንጅ ደግሞ ከ21 እስከ 40 ነው የሚቆየው። in the follicular phase the FSH causes recruitment of a small group of follicles for a continued growth። so follicular phase የመጀመሪያው ፌዝ ላይ FSH ምን ያደርጋል? ስሞል ግሩፕ ኦፍ ፎሎኪሎችን ይመርጥና እነሱን ሪክሩት ያደርጋል ይመለምላቸዋልና ለኮንቲኒዩስ የሆነ ግሮዝ FSH ሰፕሊመንት መደረግ አለበት። ሶ እነዚህ ዋንስ ሪክሩትድ ከሆኑ በኋላ FSH ሲሰጣቸው ከተቋረጠ ይሞታል እያንዳንዱ ፎሎኪል። ዊዛውት FSH ፎሎኪል ስቲሙሌቲንግ ሆርሞን ሰርቫይቭ ማድረግ አይችልም። ምክንያቱም ዲስ ፎሎኪል ስቲሙሌቲንግ ሆርሞን ፎሎኪሉ ላይ አክት ሲያደርግ ፎሎኪሉ ውስጥ ምን ይፈጠራል? ከፎሎኪሉ ውስጥ አንድሮጅን አለ እና ይሄ አንድሮጅን ወደ ኢስትሮጅን ይቀየራል። ይሄን አንድሮጅን ወደ ኢስትሮጅን እንዲቀየር የሚያደርግልን ኢንዛይም ደግሞ አሮማቴዝ ኢንዛይም እንለዋለን። ይሄን አሮማቴዝ ኢንዛይም ደግሞ ኮንትሮል የሚያደርግልን FSH ነው። ስለዚህ FSH ሄዶ ፎሎኪሉ ላይ አክት ማድረግ መቻል አለበት ቱ ሬጉሌት። ማንን ሬጉሌት ለማድረግ? አሮማቴዝ ኢንዛይም። ለምንድን ነው እሱ አሮማቴዝ ኢንዛይምን ሬጉሌት የሚያደርገው? ምክንያቱም አሮማቴዝ ኢንዛይም ማንን ወደ ማኮንቨርት ስለሚያደርግልን ነው። አንድሮጅን ወደ ኤስትሮጅን ኮንቨርት ስለሚያደርግ ነው። ከዛ between 5 and 7 days one of those follicle becomes dominant and it is known as dominant follicle።
which later ruptures to release the oocyte. so ይሄ ዶሚናንት የሆነ ፎሎኪል ወደ መጨረሻ አካባቢ ወደ በኋላ አካባቢ ላይ ኦሳይትን ሪሊዝ ያደርግልናል. the dominant follicle develops which causes negative feedback. once this dominant follicle is developed, it causes a negative feedback cause ያደርጋል on the secretion of gonadotropin releasing hormone and the FSH እና gonadotropin releasing hormone secrete እንዳይሆኑ ኔጌቲቭ የሆነ ፊድባክ ይለቃል ማለት ነው. once ማቹር ካደረገ አንዱ ዶሚናንት ሞለኪውል ከወጣ ማለት ነው. causing atresia of the remaining follicles located earlier ቀደም እንዳልነው ማለት ነው. FSH ወይም follicle stimulating hormone, it regulates aromatase enzyme that induce the conversion of androgen to estrogen in the follicle ቀደም ብለናል. ፎሎኪል ውስጥ ነው አንድሮጅኖች ወደ ኤስትሮጅን የሚቀየሩት. ይሄን ሬጉሌት የሚያደርግልን አሮማቴዝ ኤንዛይም ነው. አሮማቴዝ ኤንዛይም ሬጉሌት የሚያደርገው FSH ነው ማለት ነው. the pituitary then releases a mid cycle LH surge. so pituitary ምን ይለቃል? መሃለኛው ላይ መሃል የሚኒስትሬሽን ሳይክሉ መሃል ላይ ወደ 13 14ኛው ቀን ላይ ሚድ ሳይክል ሉቲናይዚንግ ሆርሞን ሰርጅ ይለቃል. ይሄ ሉቲናይዚንግ ሆርሞን ሰርጅ በአጣዳፊነት ሲለቀቅ ወዲያው ያበስላታል ዶሚናንት ፎሎኪውላር ማለት ነው. this stimulates the final stage of follicular maturation and ovulation. so የፎሎኪውላር ማቹሬሽን እና ኦቭሉሽን ፋይናል ስቴጅን ስቲሙሌት ያደርግልናል ማለት ነው. as well as mature ያደርግልናል. ovulation occurs ከዚህ በኋላ ovulation 24 to 36 hours after estradiol peak. so estradiol ሌቭሉ ፒክ ከደረሰ ከ24 እስከ 36 ባለው ሰዓት ውስጥ ovulation ይካሄዳል ወይም በ10 እስከ 16 hour after the LH peak. so luteinizing hormone peak ከደረሰ ከ10 እስከ 16 ሰዓት በኋላ ovulation ይደረጋል ማለት ነው ይካሄዳል. the dominant follicle continues to grow and it synthesizes estradiol, progesterone and androgen. so dominant የሆነችው follicle ማደጋዋን ትቀጥላለች እና ልክ ስታድግ እቺ ዶሚናንት ፎሎኪውላ ውስጥ ሶስት ሆርሞኖች አሉ mainly androgen አለ, progesterone አለ, estradiol አለ. so this androgen is converted to estrogen in what enzyme? aromatase enzyme controlled by whom? FSH. estradiol stops ምንድነው እሱ estradiol ጥቅም ደግሞ it stops menstrual flow from the previous cycle. ከባለፈው ሳይክል menstrual flow እንዳይኖር menstrual flowን ያቆማል. again it thickens endometrial lining. ሌላው የኤስትራዳዮል ስራ ደግሞ የኢንዶሜትሪያል ላይኒንጉ ቲክን እንዲሆን ፎር ኢምፕላንቴሽን ምቹ እንዲሆን ቲክን ያደርገዋል ያወፍራል ማለት ነው። ሌላው ኤስትራዳዮል ፕሮዲዩስስ ቲን ዋተሪ ሰርቫይካል ሙከስ. if pregnancy does not occur ሁሉ ሆኖ ፕሬግናንሲ ካልተፈጠረ ኮርፐስ ሉተሙ ዲጀነሬት ያደርጋል። ልክ ኮርፐስ ሉተሙ ዲጀነሬት እንዳደረገው ሁሉ ፕሮጀስትሮን ሌቭል ከፍተኛ የነበረው ዝቅተኛ ይሆናል። ፕሮጀስትሮን ሌቭል ወዲያውኑ ዲክላይን ያደርጋል ያነሳል ማለት ነው። as progesterone level declines menstruation occurs. ከዛ የፕሮጀስትሮን ሌቭሉ ዲክላይን እያደረገ ሲሄድ menstruation ይፈጠራል ማለት ነው። menstruation ወይም የወር አበባ ማየት ይጀምራሉ ሴቶች at the end of the luteal phase. የሉቲያል የሁለተኛው ፌዝ መጨረሻ አካባቢ ወይ ኢስትሮጅን እና ፕሮጀስትሮን ሌቭል ምን ይላል ብያችኋለሁ? ያንሳል ብያችኋለሁ። ልክ ይሄ ሲያንስ ድጋሜ ሪክሩት መደረግ መቻል አለባቸው። ምክንያቱም ሳይክሊካል ነው አላልንም ታዲያ? አንዱ ሳይክል ሲያልቅ የሚቀጥለው ሳይክል መምጣት መቻል አለበት። ለሚቀጥለው ሳይክል ደግሞ ቢጊኒንግ ስራ የሚሆነው ፎሎኪውሎችን ሪክሩት ማድረግ ነው። የሆነ ግሩፕ ኦፍ ፎሎኪውሎችን ሪክሩት ማድረግ ነው። ፎሎኪውል እንቁላል የሚቆይበት የሚቀመጥበት ነው ኦርጋን ነው። ኦቫሪ ላይ ያለ ተንጠልጥሎ የሚገኝና ሊሚትድ የሆነ ፎሎኪውል ነምበር ነው ያለው እያንዳንዷ ሴት። FSH level starts to rise and follicular recruitment for the next cycle begins. so this is all about the menstrual cycle. what about the contraceptive method? so አሁን የምናየው contraceptive methods ነው። so የተለያዩ contraceptive methods አሉ mainly before seeing that contraception ምንለው it implies prevention of pregnancy from sexual intercourse. prevention of pregnancy prevent ማድረግ from a sexual intercourse by አንደኛ inhibiting viable sperm from coming into contact with a mature ovum ኮንታክት እንዳያደርጉ በማድረግ ሁለተኛ ደግሞ by preventing fertilized ovum from implanting successfully in the endometrium. so successfully fertilized ከሆነ እንኳን endometrium ላይ ኢምፕላንት እንዳያደርግ በመከላከል ነው ማለት ነው። so ሁለት አይነት ኮንትራሴፕቲቭ ሜቶዶች አሉ። ሆርሞናል ኮንትራሴፕቲቭ ሜቶድ አለ፣ ነን ሆርሞናል ኮንትራሴፕቲቭ ሜቶድ የምንለው አለ። so ሁለቱም ሆርሞናል የሚሆነን ሆርሞናል ኮንትራሴፕቲቭ ሜቶድ
አይዲያል የሆነ ካራክተሪስቲክስ አላቸው። ይሄ ካራክተሪስቲክስ ኦፍ አይዲያል ኮንትራሴፕቲቭ የምንለው ይሄ በጣም ፐርፌክት የምንለው አይነት ኮንትራሴፕቲቭ አይዲያል ኮንትራሴፕቲቭ ኢት ሹድ ሃቭ ካራክተሪስቲክስ ኦፍ ላይክ ሃይሊ ኢፌክቲቭ መሆን መቻል አለበት። ሃይሊ መስራት የሚችል መሆን መቻል አለበት። 99.9 እስከ 100% እንኳን የለም ያ አክቹአሊ እስከ 100% በዛ ልክ 99.9 ያክል አትሊስት ኢፌክቲቭ መሆን መቻል አለበት። ሚኒማል የሆነ ሳይድ ኢፌክት ሊኖረው ይገባል። ካሉት ከሳይድ ኢፌክቶቹ ሚኒማል መሆን መቻል አለበት። ኢንዲፔንደንት ኦፍ ዘ ኢንተርኮርስ የምንጠቀመው ኮንትራሴፕሽኑ ከኢንተርኮርስ ጋር ምንም አይነት ግንኙነት የሌለው መሆን መቻል አለበት። ራፒድሊ ሪቨርስ መደረግ የሚችል መሆን አለበት። ቺፕ መሆን አለበት። ዋይድ ስፕሬድ አቬይላቢሊቲ አክሰፕተብል ቱ ኦል ካልቸርስ ኤንድ ሪሊጅን በእያንዳንዱ ባህልና ሃይማኖት ተቀባይነት ያለው መሆን መቻል አለበት። ሆርሞናል ሜተድስ ታይፖች አሉ። ዜር አር በዚህኛው ቪዲዮ እዚህ ጋር እናውቃና በሚቀጥለው ቪዲዮ ሆርሞናል ሜቶዶችን አንድ ባንድ እናያቸዋለን። ይሄ ኮምባይንድ ኦራል ኮንትራሴፕቲቭ፣ ይሄ በርዝ ኮንትሮል ፒል የሚባለው ማለት ነው። ፕሮጀስቲን ኦንሊ ኮንትራሴፕቲቭ፣ ኢንጀክሽን፣ ኢምፕላንት፣ አዩዲ፣ ኢንትራይትራይን ዲቫይስ የምንለው ሁለት ነው። እሱም ኢመርጀንሲ ኮንትራሴፕቲቭ ፓች፣ ቫጃይናል ሪንግ። እነዚህን በሚቀጥለው ቪዲዮ ላይ አጠቃላይ ሆርሞናሊ የምንጠቀማቸው ቫራይቲስ ኦፍ ኮንትራሴፕቲቭ ቴክኒኮች ሜቶዶች ምንድናቸው የሚለውንና ሳይድ ኢፌክታቸውን as well as advantage and disadvantageአቸውን እናያለን። ዘን on the third video we will see non hormonal contraceptive ሜቶዶችን እናያለን ማለት ነው። ሶ ፕሌይሊስት ነው ኮንትራሴፕቲቭ የሚለው የራሱ የሆነ ፕሌይሊስት ስለሚሆን እዛ ውስጥ ታገኙታላችሁ። ቴንክስ ፎር ዋቺንግ